ሰላም ሰላም፣ ጤና ይስጥልኝ ውድ ተመልካቾቼ፣ እንደምን አላችሁ? እንደምን ቆያችሁኝ? እግዚአብሔር ይመስገን በጣም ደህና ነኝ። ፈጣሪ አምላክ ኢትዮጵያ ሀገራችንን እንዲሁም ደግሞ ሁላችንም በያለንበት ሁሉ ፈጣሪ አምላክ የማያልቅ ሰላሙን ይስጠን። በዚህ እንግዲህ በጦርነቱ ምክንያት ወይም በተለያየ ምክንያት የሞቱ ወገኖቻችን በሙሉ እግዚአብሔር አምላክ ነፍሳቸውን ይማርልን፣ የተራቡትን ያጥግብልን፣ የታመሙትን ሁሉ ይማርልን ብዬ እጀምራለሁ። ሁሌ የማረሳቸው ደግሞ በሳውዲ አረቢያ የሚገኙ እህት ወንድሞቻችን በፈጠረን ሁላችንም ግዴታችን ነው፣ ድምጻችን እናሰማላቸው። እንግዲህ ቢያንስ ለረመዳን ወደ ሀገራቸው እንዲገቡ እናድርግ። እኛ ብቻ ሳይሆን እንግዲህ እግዚአብሔር አምላክ ሲፈቅድ ነውና ፈጣሪ ይፍቀድልን እላለሁኝ። ዛሬ ይዤላችሁ የመጣሁት አብዛኛዎቻችሁ ስጠይቁኝ የነበረው የሂት ካፕ ወይም ደግሞ ውህድ ከተቀባን በኋላ ቅባት ከተቀባን በኋላ አንዳንዶች እህቶች ጸጉራችንን ቅባት ስንቀባው ወደ ውስጥ አይገባም፣ እስኪ ጫፍጫፉ ደረቅ ነው፣ ውስጡ ደረቅ ነው፣ ጸጉሬ አላድጋለኝ እንላለን። ስለዚህ ከነሱ መሀል ይሄ አንደኛው የሚጠቅም ነገር ነው ብዬም ያሰብኩትም ነው። እንደገና የተሰራውም ለዛ ስለሆነ ይሄንን ከአማዞን ነው የገዛሁት። ይሄንን መግዛት ለማትችሉ ደግሞ ምን እንደምታደርጉ አሳያችኋለሁ ማለት ነው። ስለዚህ እንደዚህ በፌስታል ነው የሚመጣው። ይሄ ሄድ ካፕ ነው ወይም ደግሞ ልክ እንደ ኮፍያ ነገር ነው ማለት ነው። እንደዚህ በባግ ውስጥ ነው የሚመጣው። እንደዚህ አይነት ነገር ነው ውስጡ። እነዚህ ነገሮች ውስጡ አሉት ማለት ነው። ከነዚህ ነገሮች ጋር ነው አንድ ላይ የሚመጣው። ይሄ ያለው ይሄንን ከዚህ በፊት አሳይቻቸዋለሁ። ለብቻውን መግዛት እንችላለን ከአማዞን። የፀጉር መሸፈኛ ወይም ደግሞ ውህድ ከተቀባን በኋላ ፀጉራችንን የምንሸፍንበት አይነት ነገር ነው። ፕላስቲክ ነው። ይሄንን ነገር ይሄንን ኮፍያ ስንጠቀም ግዴታ ይሄንን ማድረግ አለብን፣ ምክንያቱም የተቀባነው ነገር እንዳይነካብን ማለት ነው። ያው ጨርቅ ስለሆነ እንዳይነካብን እንዳይቆሽሽ ማለት ነው። ስለዚህ ያው ይሄ ነገር አለ። ይሄ ፕላስቲክ ከዚህ በፊት እጠቀመዋለሁ፣ ያው ለናይላ የኔ ፀጉር ያው በፊት አሁን እንኳን ተነቃቅሎ ምን አክሏል እንጂ ያው በፊት ታውቃላችሁ እቺ አትበቃውም ነበረ። ያው ይሄ ለናይላ ስጠቀሙ አይታችኋል ከዚህ በፊት። እንደዚህ ትሸፍናላችሁ ውህድ ከተቀባችሁ በኋላ ማለት ነው። ይሄንን እንሸፍናለን። ሌላ ደግሞ ውስጡ አለ እንደዚህ አይነት ነገር የፀጉር ማሰዣ የሚመስሉ ነገሮች ናቸው። ይሄ እንደዚህ የሚታጠፍ አብሮ የሚመጣ ነገር ነው ያለው ማለት ነው። እንደሱ አይነት ሁለት አለ። ስለዚህ ኮፍያው ይሄንን ይመስላል። በነገራችን ላይ ከምን የተሰራ ይመስላችኋል? ውስጡ ይሄ እዚህ ውስጥ አያችሁ፣ እንትን ነው ከበድ ያለ ነው እና ውስጡ በተልባ ነው የሰሩት። አይገርማችሁ? ውስጡ በተልባ ነው። እኔ እንደሚመስለኝ የቤታችሁም ልትሰሩ ትችላላችሁ። እንደዚህ አይነት ጨርቅ ካላችሁ ጨርቅነቱን እዩት። እንደዚህ አይነት ጨርቅ ካላችሁ ቤታችሁ መስራት ትችላላችሁ። የምሬ ነው፣ ስሩት ቤታችሁ። በተለይ ኢትዮጵያ ያላችሁ በጣም ይመቻል፣ ሁሉን ነገር ታገኛላችሁ በደንብ። ስለዚህ ቤትን መስራት ትችላላችሁ እንደዚህ አይነት ነገር አድርጋችሁ። ግን ይሄ ገዝቼው ነው ከአማዞን ማለት ነው። ምንድን ነው የምናደርገው? ይሄንን ማይክሮዌቭ ውስጥ ነው የሚገባው። መጀመሪያ ማስክ እንቀባለን። ማስክ ከተቀባን በኋላ ይሄንን ማይክሮዌቭ ውስጥ እናስገባና ጭንቅላታችን ላይ እናደርገዋለን። ከዛ ጭንቅላታችን ሙቀት ስሜት ይሰማዋል። የተቀባነው ውህድ ወደ ውስጥ ይገባል፣ ለደም ዝውውር፣ ለፀጉር እድገት፣ እንደገና ፀጉራችን በደንብ የተቀባነውን ነገር እንዲይዝልን ያደርጋል ማለት ነው። ያው ሁሌም እንግዲህ እያረኩ ስለማሳያችሁ ዛሬም ውህድ እቀባና ከዛ በኋላ የምናየው ይሆናል። አብራችሁን ቆዩ። እሺ፣ እንግዲህ ውህድ አለኝ እዚህ ጋር። ውህድ ሰርቼ አስቀምጫለሁ። ያው እንደ ማንኛውም ጊዜ የምሰራው ውህድ ነው። ለምንድን ነው ስሙ የሙዝ እና የአቮካዶ የሙዝ የአቮካዶ ውህድ አድርጌ እንደምሰራው እንደ ማንኛውም ጊዜ ነው ማለት ነው። ያው የምታውቁት ስለሆነ አስሬ እንዳላሳያችሁ ብዬ ነው። እና በነገራችን ላይ አሁን ላይ ፀጉሬን ድጋሚ ደግሞ ያው በፊት ፀጉሬን ታውቁታላችሁ፣ በጣም አጭር ስች ጋር አጭር፣ እንደገና ደግሞ ቀይ የሆነ ድርቅ ያለ ፀጉር ነበረ። ስንከባከበው ረዘም አይደለ? አሁን ደግሞ እንግዲህ
በጭንቀት ምክንያት በሀገራችን ጉዳይ በሀገራችን ሁኔታ በጭንቀት ምክንያት ጸጉሬ በጣም በጣም ተነቃቅሏል። ባለፈው ሳይቻቸዋለሁ በጭንቀት ምክንያት ማለት። ስለዚህ አሁን ደግሞ መልሼ ጸጉሬን ወደ ነበረበት ለማድረግ እየሞከርኩ ነው ማለት ነው። ስለዚህ ጸጉራችሁ ብዙ የተነቃቀላላችሁ እንደኔ፣ ምክንያቱም የባለፈው ቪዲዮ ስለቅ ብዙዎቻችሁ ነግራችሁኛል፣ መስኪ የኔም ጸጉር ተነቃቅሏል እያላችሁኝ ነው። አብራችሁኝ እንግዲህ ቻሌንጁን ተቀላቀሉ። ምክንያቱም እርግጠኛ ሆኜ የምነግራችሁ በፊት ጸጉሬ ከተበጣጠሰ በኋላ እና ጸጉሬን እንዴት መለስኩት የሚል ቪዲዮ ይዤላችሁ ቀርባለሁ። ምክንያቱም ጸጉሬን እንደምመልሰው ስለማቅ ማለት ነው። ስለዚህ የዛኔ ያንን ቪዲዮ ስሰራ አብራችሁኝ የኔም ጸጉር ተመለሰ እንደምትሉኝ ተስፋ ስለማድረግ አብራችሁ እናንተም ተንከባከቡት፣ አትቆረጡት። አንዳንዶቻችሁ መስኪ ጸጉሬ ረገፈ ልቆረጠው ነው፣ አንዳንዶቻችሁ ጭራሽ ተቆርጣችሁታሉላ። ተው አትቆረጡ፣ ይመለሳል። እንግዲህ አብረን ድጋሚ ደግሞ አብረን እናስተካክለዋለን ማለት ነው። ይሄ አሁን ውህዴ ልቀባ፣ ቅባት የጨመርኩት የበቀደሙን ቅባት ነው። የበቀደሙ የሮዝመሪ ምናምን አልሰራውም፣ እሱን ቅባት ነው የጨመርኩት። ሙዝ አረኩኝ፣ አቮካዶ አረኩኝ፣ የሮዝመሪውን ቅባት አረኩ። ስለዚህ እሱን እየተቀባሁን አሁን ያለሁት ማለት ነው። እና ያው ጸጉራችን ወደ ነበረበት ይመለሳል እና አትቆረጡት፣ በእናታችሁ እሺ፣ አትቆረጡት፣ ወደ ነበረበት ይመለሳል። ተስፋ አትቁረጡ። እኔ እንኳን ያ የሚያክል ብዛቱ አይታችሁታል። አሁን እንደዚህ ስታክል ምንም አልመሰለኝም። ምክንያቱም ያው ሀገሬ ላይ የሚሞተው ያ ሁሉ ወጣት ያ ሁሉ እንትን የሚራበው የሚጠማውን ሳስበው እንኳን ጸጉር ምንም አስቡት። ስለዚህ በደንብ እንደዚህ ቀባና በነገራችን ላይ ጸጉራችሁ በሚነቃቀልበት ሰዓት በዛ ሰዓት አሁን እኔ ስላቆመ ነው። በሚነቃቀልበት ሰዓት አታበጥሩት። እውነቴን ነው የምላችሁ፣ አታበጥሩ። በእጃችሁ ብቻ እንደዚህ እንደዚህ አድርጉት። ጭቃ ቅባት ተቀቡት፣ ጭቃ ቅባት ተቀቡት። አታበጥሩ ጸጉራችሁን። አሁን እንትኑ የተነቃቀለ የተበጣጠሰ አይመስልም የኔ ጸጉር ሲታይ፣ እውነት ለመናገር ምክንያቱም እየተነቃቀለ እንኳን ስለምንከባከበው ማለት ነው። ስለዚህ ዋናው መንከባከቡ ላይ አተኩሩ። መነቃቀሉ ላይ ካተኮራችሁ አንደኛ አእምሯችሁ ራሱ ይበላሻል። ጭንቀት፣ ሌላ ጭንቀት ነው የምትጨምሩት። ለምን ጸጉር የተነቃቀለ የጸጉራችሁ መነቃቀል ሳይሆን ሌላ በሽታ ላይ የወደቃችሁ ነው። አሁን ለምሳሌ የሆነ ካንሰር የያዘኝ በቃ የሆነ ነገር የያዘኝ በቃ በጣም ሲሪየስ የሆነ ነገር የያዘኝ ነው የመሰለኝ። ስለዚህ ያ ራሱ ጭንቀት ጨመረብኝ። ግን ምን አደረኩ? ያንን ተውኩና መንከባከቡ ላይ ዋና አላማ ያድርግ ያዝኩ ማለት ነው። ስለዚህ እንትናችሁ መንከባከቡ ላይ ነው እንጂ ጸጉሬ ተነቀለ ብላችሁ አትጨነቁ። እውነት ነው ያስጨንቃል፣ እውነት ነው። ግን ምንም አትጨምሩማ፣ ጉዳት ነው ትርፉ። ትርፉ ጉዳት ነው። ተጨንቀን እኮ አየ ነው። ስለዚህ ሲበጣጠስባችሁ ዋና ምን ማድረግ ነው ያለባችሁ? እንክብካቤው ብቻ። ያው እንትኑ ጤንነቱ የጸጉሬ እግዚአብሔር ይመስገን፣ እንደውም የተበጣጠሰ ምናምን አይመስልም። ያው የኔ መበጣጠስ አይደለም፣ የኔ ነገሩ መበጣጠስ ሳይሆን የኔ መነቃቀል ነው፣ በጭንቀት የመጣ መነቃቀል ነው። ስለዚህ እንትን አትበሉ። እንደዛ ሲሆንባችሁ ከመጨነቅ ይልቅ እንክብካቤ መስጠት። ስትንከባከቡት አንደኛ መበጣጠሱ መነቃቀሉ ይቀንሳል፣ ሁለተኛ ለአእምሯችሁም ጥሩ ነው። ሶስተኛ ላይ ደግሞ ልክ መነቃቀሉ ሲያቆም እድገቱም እየጨመረ ይሄዳል ማለት ነው። ማሳጅ እንሰጠዋለን። ማሳጅ በጣም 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 ጠቃሚ ነው። ትልቅ ነገር ነው ማሳጅ ማድረግ። እውነት ለጸጉራችን በጣም አሪፍ ነው። እኔ የጠቀመኝ የጸጉሬ መንከባከቤ እኔ የጠቀመኝ እውነት ነው የምላችሁ። ስለዚህ ሰልችታችሁ ቶሎ በቃ ጸጉሬ ያለቀለት በቃ ጸጉሬ ተነቃቀለ ጸጉሬ ተበጣጠሰ በቃ ብላችሁ ወዲያው ቁርጥ አታርጉት፣ አትሰልቹ።
የፀጉር ዋናው አለመሰልቸት ነው። እውነት አንድ አመትም ሊፈጅ ይችላል። አንዳንድ ጊዜ እኔ የእውነቴ ልንገራችሁ ፀጉር በአምስት ቀን ወይም በአንድ ቀን የሚያሳድግ ውሸት። ፀጉር በአንድ ቀን ወይም በአምስት ቀን አያድግም። በምንም ተአምር ተአምር ከሰማይ ቢወርድ አያድግም። እውነቴን ነው የምነግራችሁ፣ አያድግም። ፀጉር ጊዜ ይፈጃል፣ እንክብካቤ ይፈጃል። አመትም ለውጥ ለማየት አመትም ሊፈጅባችሁ ይችላል። ስለዚህ አንዳንድ ጊዜ ያው ብዙ እናያለን አይደለ? እንደዚህ ፀጉር በአንድ ቀን ወይ በሁለት ቀን ወይ በአንድ ሳምንት የሚለውጥ ፀጉር በአንድ ሳምንት የሚለውጥ ነገር የለም። ሲጀምር ውህድ ስንቀባ በሳምንት ከሆነ የምንቀባ ዛሬ የተቀባነው ውህድ የዛሬ ሳምንት ለውጥ ያሳየናል ማለት አይቻልም። ፀጉራችን ላይ እራሱ ላይ ለውጥ ሊኖር ይችላል። ለውጥ ማለት መለስለስ፣ በቃ የሆነ ልስልስ ያለ ሲሆን የሆነ የሚያምር ነገር ሊሆን ይችላል እንጂ ለውጥ እድገት በአንድ ቀን በአንድ ሳምንት አይገኝ። ስለዚህ ሳትሰለቹ ተንከባከቡት። ስትንከባከቡት ቢያንስ የሆነ ጊዜ ላይ ለውጡን ታዩታላችሁ፣ የሚታይ ለውጥ ማለት ነው። እንደገና የተነቃቀለ የተበጣጠሰ ፀጉር ቢሆንም አትቁረጡት፣ እራሱ ይለወጣል። ስትንከባከቡት ይለወጣል። ስለዚህ እኔ የምመክራችሁ ነገር አትሰልቹ። ሳትሰለቹ አሁን እኔ ፀጉር የተነቃቀለ ብዬ መቆረጥ አልፈልግም፣ ምክንያቱም ይመለሳል። የማይመለስስ ያጣናቸው ወገኖቻችን ናቸው የማይመለሱትስ። ስለዚህ ፀጉር ይመለሳል። ምንም ችግር የለም። ጭንቀት ቢኖርባችሁ፣ የተለያየ በሽታ ቢኖርባችሁ ፀጉር ይመለሳል። ከዛ ግን ያው ለውጥ ትንሽ ከባለፈው ራሱ ትንሽዬ እንትን አለ፣ ለውጥ አለው። የመነቃቀሉ ነው የምላችሁ። መነቃቀሉ በጣም እርግጠኛ ቢያንስ 98% ቆሟል ማለት እችላለሁ። ምክንያቱም ውልቅ ነበር ያለ የኔ። ከዛ እንደዚህ ያደርግና ከዛ አስይዘዋለሁ። እንደዚህ ወፈር አድርጋችሁ ስሩ እንትናችሁ ስትሰሩ። ከዛ እንደዚህ አደርገዋለሁ። ከዛ በላዩ ላይ ይሄው ይሄን ያሳየኋችሁን አሁን አጠቃቀሙን ላሳያችሁ ነው። ይሄንን እችን እንደዚህ አደርግና ይሄው አያችሁ፣ ይሄንን እንደዚህ አደርጋለሁ። ከዛ በኋላ ጨርቁን ከመንካቴ በፊት እጄን ልታጠብና ከዛ ጨርቁን ማይክሮዌቭ ውስጥ ከተዋለሁ ማለት ነው። ከዛ በኋላ እንትኑ ያው እንደዚህ ሳሳያችሁ እንዴት ያክላል ክብደቱ፣ ቢያንስ ሩብ ኪሎ ያክላል፣ ሩብ ኪሎ። ከዛ ይሄንን ጭንቅላቴ ላይ ማይክሮዌቭ ውስጥ ከተውና ጭንቅላቴ ላይ አደርገዋለሁ። እሺ አሁን ሞቋል። እንዳያችሁት ከሆነ መጀመሪያ 30 ሰከንድ የመጀመሪያ ጊዜ ስለሆነ የምጠቀመው መጀመሪያ 30 ሰከንድ ነው ያደረግኩት፣ ያው ለማየት ሙቀቱ እንዴት እንደሆነ ለማየት። ከዛ በኋላ ሳየው በደንብ ያው ትንሽ መጨመር አስፈለገ። ከዛ 30 ሰከንድ ድጋሚ ጨመርኩ። አንድ ላይ አንድ ደቂቃ ብቻ ነው ያሞኩት ማለት ነው። አንድ ደቂቃ ሞኩት። እጃችሁ ላይ ያስታውቃችኋል፣ የሆነ የሙቀት ስሜቱ ደስ የሚል ነው እውነት። በተለይ አሁን እኛ ጋር በረዶ ነው፣ ደስ ይላል በጣም። ኦ እውነት አናታችሁ ሞቅ ነው የሚለው። ግን እንዳይቆሽሽባችሁ ላስቲክ አድርጉ። ይኸው ደግሞ ግጥም አናቴ ላይ በቃ እውነት አናታችን ግጥም ምን የሚለው ይሄው ሙቀቱ ያስታውቃል። እንደዚህ ቁጭ ብለን እንግዲህ እናሞቀዋለን። ቢያንስ እኔ ለስንት ደቂቃ ቆየዋለሁ መሰላችሁ? ያው እስከምታጠበው ድረስ ቢያንስ ይሄንን ኮፍያውን ለ30 ደቂቃ ምናምን አቆይታችሁ ማውለቅ ትችላላችሁ ከፈለጋችሁ። ውህዱ ግን ቢያንስ ጭንቅላታችሁ ላይ አንድ ሰዓት መቆየት አለበት፣ አንድ ሰዓት። ይሄንን ግን ቢያንስ ለ30 ደቂቃ መጠቀም ትችላላችሁ። ድጋሚ ደግሞ እያሞቃችሁ ማለት ነው። ከዛ አሁን ሙቀቱ ተሰማኝ። በእውነት ሙቀቱ ሲሰማኝ በጣም ነው ደስ የሚለው። ሙቀቱ ደስ ይላል። አሁን እንደዚህ አደርግና ቁጭ ብዬ ቴሌቪዥንን እያየው
እሞቃለሁ ማለት ነው። ውህዱ ያው ወደ ጭንቅላቴ በደንብ እንዲገባ ይረዳዋል ማለት ነው። እሺ፣ ይሄንን ለማታገኙ እኔ ብሆን የምጠቀመው ይሄንን ለማታገኙ ወይም ደግሞ ከዚህ በፊትም የሆነ ጊዜ ላይ ያሳየኋችሁ ይመስለኛል፣ ፎጣ ማንኛውም አነስ ያለ ፎጣ እናረግና ከፈለጋችሁ በውሃ ሞቅ ባለ ውሃ ትነክሩታላችሁ። ከዛ በኋላ በማይክሮዌቭ ታሞቁታላችሁ። ውሃ እንትኑ ፎጣውም ማለት ነው። ትንሽዬ ሞቅ ታረጉትና ምንድን ነው የምታረጉት? ጭንቅላታችሁ ላይ እንደዚህ አርጋችሁ ከዛ በኋላ በፀጉር ማስያዣ አስይዛችሁ ማስቀመጥ። ከዛ በኋላ ሞቅ ይላችኋል። ልክ እንደዚህኛው ሞቅ ሲላችሁ ቆይታችሁ ማውለቅ ትችላላችሁ ማለት ነው። እና ፎጣውን ውሃ ውስጥ ትነክሩታላችሁ፣ ሞቅ ያለ ውሃ ውስጥ። ከዛ በኋላ በማይክሮዌቭ ትንሽ ሞቅ ታደርጉታላችሁ። ከስር ግን መልበስ አለባችሁ፣ ፎጣችሁ እንዳይበላሽ ከስር ፕላስቲኩ ማድረግ አለባችሁ ማለት ነው። ወይኔ ደስ ሲል፣ በጣም ደስ የሚል እውነት፣ ጭንቅላታችሁ ሞቅ ነው የሚያደርገው። ስለዚህ ይሄንን ተጠቀሙ። የቅባት አልገባ ለሚላችሁ እንደገና ፀጉራችሁ ደረቅ ላለ፣ ለፀጉር እድገት፣ ለሁሉም ነገር ይሆናል። ስለተከታተላችሁ በጣም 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 አመሰግናለሁ። ለምትሰጡኝ አስተያየት፣ ለምትሰጡኝ ፍቅር በሙሉ እግዚአብሔር ያክብርልኝ፣ ሀገራችንን ሰላም ያርግልን። እወዳችኋለሁ፣ አከብራችኋለሁ። መልካም ዜና ያሰማን። ያሰብነውን ጥሩ ሀሳብ፣ መልካም ሀሳብ ሁሉ እግዚአብሔር አምላክ ያሳካልን። ሰላም ቆዩኝ። ቻው።